የኢትዮጵያውያን ህብረት እውን ሆኖ የታየበት ከኔ ይልቅ እኛነት የጎለበተበት ህዝብና መሪዎች የተናበቡበት የህብረት ድል መሆኑን የፌዴሬሽን ምክር ቤት አፈጉባኤ ያገኙት ሻገር ገልጸዋል። ይህ ድል የመላው የዓለም የጥቁር ህዝቦች ድል ሆኖም እንዲታወስ አድርገዋል። የአድዋ ድል ለአብሮነት የአብሮነት ሱታፌ ውጤት ነው። ህብረት ገኖ የታየበት መሪና ተመሪ የተናበቡበት ከኔነት ይልቅ እኛነት ተዳምረውና ተጋምደው እኔን ጉልበትንና ጥበብን ይፈጥራሉ። ከሚታለመው ግብ ለመድረስም ጉዞን ያፋጥናሉ። የኢትዮጵያ ብሔር ብሔረሰቦችም የተጀመረውን የለውጥ ጉዞ ከግብ ለማድረስ አብሮነትና የጋራ ርዕይን እውን ለማድረግ ከአድዋ ልንማር ይገባል ብለዋል አፈጉባኤው። እኛ ኢትዮጵያውያን የኢትዮጵያ ብሔር ብሔረሰቦችና ህዝቦች የጀመርነውን ሁለንተናዊ የለውጥ ጉዞ ከግቡ ለማድረስ በአብሮነትና የጋራ ራዕይ ሊኖረን ይገባል የምንለው ከአድዋ ብዙ ስለምንማር ነው። ዘገባው የዘመኑ ይርጋ ነው።